ሰላም ጤና ይስጥልኝ ወደ ተመልካቾቼ እንዴት ከርማችሁልኛል ዛሬ ደግሞ ለየት ባለ የእንጀራ ፕሮግራም መጥቻለሁኝ የዛሬውን የእንጀራ ፕሮግራም ለየት የሚያደርገው ዛሬ የምጠቀመው ይሄንን ዱቄት ነው ይሄ ዱቄት የተደባለቀ የዳቦ ዱቄት ነው ባወርንብሮት ይባላል በጀርመን ሀገር ለምትኖሩ እና ድሮ ይሄንን ተጠቀም ነበር ይሄ በጣም ቆንጆ እንጀራ ያወጣል ማለት ነው እና እዚህ ጋር የጥቁር ያለ የጤፍ እህል አለኝ ይሄኛው ደግሞ ሚሎሜል የሚባለው የማሽላ ዱቄት ነው ይሄም ከሀገራችን የሚመጣው ማሽላ ነው እና እዚህ ጋር እንደተለመደው እርሾ አለኝ ትንሽ የሞቅ ያለ ውሃ አለኝ እና ይሄ የተፈጨ አብሽ ለእንጀራ የተዘጋጀ ነው እሱን ደግሞ መጨረሻ ላይ ሊጡን አብክቼ ስጨርስ እነሰንሰዋለሁና ለሽታም ሆነ ለጣም በጣም ቆንጆ ነው አሁን ወደ ፕሮግራም ይገባለሁ ስለምትከታተሉኝ እጅግ በጣም አመሰግናለሁ እሺ አሁን ወደ መጀመሪያ ስራዬ ስገባ የምጀምረው ስራዬን እርሾ መጨመር ይሆናል ከዛም የጤፍ ዱቄት 5 ጭልፋ ጨምራለሁ ዛሬ በጭልፋንም መመጥነው እናም 5 ጭልፋ የጤፍ ዱቄት 1 ጭልፋ የማሽላ ዱቄት 4 ጭልፋ ደግሞ የተደባለቀውን የዳቦ ዱቄት ነው የምጨምረው እዚህ የተደባለቀ ዱቄት ውስጥ ያለው ፍርኖ ዱቄትና የእርሾ ነው ደረቅ እርሾ ማለት ነው ሊጡን ለማብካት የተጠቀምኩበት ውሃ ልብ ያለ ነው እናም ሊጡን ከ3 እስከ 5 ደቂቃ ያህል አብኩቻለሁ በደንብ እናም 2 ጠርሙስ ነው የተጠቀምኩት ይሄ ጠርሙስ ወደ 750 ሚሊ ሊትር ነው አብኩቼ ከጨረስኩኝ በኋላ እንዳያችሁት አሁን ደግሞ የአብሹን ዱቄት ከላይ ነሰንስበትና ከድኜ አስቀምጠዋለሁ ማለት ነው ለሊቱ ሙሉ ከድኜ እንደዚህ አስቀምጠዋለሁ ከ12 ሰዓት በላይ ነው የሚቆየው አሁን ደግሞ ለአብሲት መጣያ የሚሆነውን ውሃ አድርጋለሁኝ ትንሽ የውሃንም አድርገው እናም ሊጡ በጣም ብዙ ስላልሆነ 1 ጭልፋ ነው የምጨምርበት እናም 1 ጭልፋ ጨምሬ ውሃ ውስጥ አብሲቱን አዘጋጃለሁ ማለት ነው አብሲቱ ቶሎ ቶሎ ስለሚጓጉል በጣም ነው ማማሰል ያለብን እናም አብሲት እንደተረዳሁት ከሆነ እንጀራው ልስልስ አድርጎ የማቆየት ካራክተር አለው ቶሎ የሚደርቅብን ከሆነ አብሲት ቆንጆ ነው ማለት ነው
አብሲት ካስገባው በኋላ ለ5 ሰዓት ከድኛ አስቀምጠዋለሁኝ እናም ይሄ የምታዩት ደግሞ ከ5 ሰዓት በኋላ ነው ኩፍ ብሏል አሁን ለመጋገር ደርሷል ማለት ነው እንጀራውን ጋገር ያሳያችኋለሁኝ እንግዲህ ተመልካቾቼ እንጀራው በጣም ቆንጆ የሚያምር አይን አለው እናም ለስለስ ብሎ እስከመጨረሻው ድረስ በቆንጆ አይን ጨርሻለሁ ማለት ነው እናም የዛሬ ፕሮግራሚንግ ከማጠናቀቄ በፊት በመጨረሻው እንጀራ ቃተኛ እሰራለሁ ማለት ነው እናም ስለተመለከታችሁኝ ስለመስጠቱኝ አስተያየት ስለሁሉም ነገር እጅግ በጣም እያመሰገንኩኝ የዛሬውን ፕሮግራሚንግ በዚሁ አጠናቅቃለሁ ሰላም ሁኑልኝ